سلام سلام يتكبراتو ايتو وندموتي بغيتا بيسوس سم سلام الاتو اللو زاري عند نگر لاس چكراتو نمتاوت عند تلق طفات عطفي چالو اسوم من دنو كالاتوين بتلان تنو بتلققو بيدو مسارات نونا اسوم من دنو اباتاتين مانسا سبيا بلو بتناگروت مانسا سبيا أنا ደግሞ ቪዲዮ ሰርቼ ዚህ ሚዲያ ላይ ፖስት አድርጌዋለሁና በጌታ በኢየሱስ ስም እጠይቃችኋለሁ እባካችሁ እቲ ወንድሞቼ ተባበሩኝ እባካችሁ እኔ በጣም አጥፍቻለሁ በውስጥ በኩል በጣም እንዳጠፋውና ፖስት ማድረግ እንደማይቻል ነው የተነገረኝ በጣም ነው የደነገጥኩት እና እባካችሁ እኛ አባቶቻችን ያዘዙን ትዛዝ مكابالا لبن متازز كمسواتي بلتالي لالكالوم انا انيا متازز جدي لبنا انسويا لوتن نجر عند باند مدرغا لبننا اباكاتو يعني بديو انم اتفالو انتم اتفو دوتي ادرغاتو لجو شالاتو نكا بديو كورتاتو براساتو قصتي ادرغاتو لجو شالاتو اباكاتو ايتي وندي موتي اباكاتو እንዲታጠፉ እጠይቃችኋለሁ እባካችሁ እኔም አጠፋዋለሁ ቪዲዮን ማለት ነው እና በዚሁ ምንድነው መነግራችሁ ነገር ከዚህ በኋላ ቤተክርስቲያንን የተመለከተ ነገር መዝሙርም ሆነ ስብከት አንድ ነገር በቃ ሐዋርያት ቤተክርስቲያን በተመለከተ ነገር ምንም በተኛው ሚዲያ ፖስት እንዳይደረግ በዛው አንድ ላይ ነው የተለቀቀልኝ የተነገረኝ እና እኔ ደግሞ ያንን ሳላዳምጥ እኛውን ብቻ በማዳምጥ እኔ እንደሰማሁኝ ወንድሞቼ እህቶቼ ይስሙ በማለት ነው ፖስት ያደረኩኝ እና ከዚህ በኋላ ምንም ነገር ፖስት እንዳይደረግ ነው ከፈለጋችሁ ያንንም የተባለውንም እንድታዳምጡ ሼር አድርግላችኋለሁ እባካችሁ ግን ይሄንን ተባበሩኝ እባካችሁ በጌታ በኢየሱስ ስም እለምናችኋለሁ እባካችሁ እት ወንድሞቼ ትልቅ ጥፋት ነው ያጠፋሁት ትልቅ ጥፋት እምነት ማድረግ የለብኝም ነገር እና ያደረኩት እንዲህ ማድረግ የለብኝ እንዲህ ማድረግ መጀመሪያ መጠየቅ ነበረብኝ አልጠየቅኳቸውም እኔ እንዳዳመጥኩኝ እት ወንድሞቼ ያዳምጡ በማለት ፎሰትኩኝ አሁን ግን በጣም ተቆጥተውኝ ነው በጣም ተቆጥተውኝ ነው እባካችሁ እባካችሁ እህት ወንድሞቼ ተረዱኝ እባካችሁ በጣም ነው ተሰማኝ እውነት በቃ ሰምቼ እንዳልታዘዝኩት አይነት ነገር ነው በቃ እየተሰማኝ ያለው እባካችሁ ተረዱኝ እባካችሁ በጌታ በኢየሱስ ስም እጠይቃችኋለሁ እባካችሁ እህት ወንድሞቼ ተረዱኝ አጥፉት እና ከዚህ በኋላ ምንም ነገር ፖስት ማድረግ እንደማይቻል ነው ሁሉም ነገር ተካልክሏል ሱንም ደሞ ከፈለጋችሁ በውስጥ በኩ ሼር አድርግላችኋለሁ እና የኛውን ቪዲዮ እንድታጠፉ በጌታ በኢየሱስ ስም እለምናችኋለሁ ባላችሁበት ቦታ ሁሉ ጌታ ኢየሱስ ይባርካችሁ እት ወንድሞቼ ወከልት እንደዚህ ነው ባህሪ ይሄ በአዳም ልኮ በቃ እንዲ ነው በጣም በቃ ሰውን ባሪያ አድርጎ ማኒፕሌት ተደርገው በቃ አባቶቻችን እንደዚህ አሉ አባቶቻችን በበሉ አሉ ከዛ ሁሉ ማንዴ ላይ መጣሉ ባ ይላሉ አባቶቻችን እንቡዋ ብሏል ከዛው እንቡዋ ላይክ ለምን ለምን ማለት ወነቱ የት ነው ያለው ብሎ የሚጠይቅ አምሮ ያስፈልጋሉ ዳጆች ማለት አጥፉ ሲባል እሺ እንትኑ ነው እሺ ላይክ መታዘዝ ጥሩ ነው አጥፉ ሲባል እሺ ኑ ሲባል እሺ ሂዱ ሲባል እሺ እንዴ ምን ነው ለዚህ መመሪያው የትኛው ነው አባቶች ናቸው መመሪያው ማለት ልክ ከመጻፍ ቅዱስ ጋር አባቶች ሲስማሙ ነው አይደለ መመረ እና እኛ መታዘዝ ግድ ይልብናል እነሱ ያሉትን ነገር አንድ ባንድ ማድረግ አለብንና ይወላጭ ኦንሊ ጂሰሶች ምን ያክል ኃይለኛ ምናልባት አንቺ ወደብ ብታወራ ደስ ይለኛል እንዴ ነው በቃ ማለት እነሱ ማለት የፈለጉትን ነገር ነው የሚያስብሏችሁ የምታስቡትን ምን ማሰብ እንዳለባችሁ ይሰጣችኋል ምን ማድረግ እንዳለባችሁ ይነገራችኋል ከማን ጋር ማሳለፍ እንዳለባችሁ መች ምን መሆን እንዳለባችሁ ይሄ ነው በቃ ስራት ባርነት እግዚአብሔር እንግዲህ ሰውን ሲራዳ ነው ከእንደዚያ ባርነት የሚወጣችሁ ልጅዋን እስቲ ሄዳችሁ እንዴት ነው ለዚህ ልጅ ወንጌል የምትናገሩት መጽሐፍ ቅዱስ ከፍታችሁ እንዴት ነው የምታወሩት ምክንያቱም ተከልክላለች
በመጽሐፍ ቅዱስ ላይ የሚደረጉ ውይይቶችን አታድርጉ ተብሏል። ኦኬ? እነዚህ ሰዎች መጽሐፍ ቅዱስ ከመጽሐፍ ቅዱስ በላይ ሆኑ ማለት ነው። ቢሾፕ ደግሞ ከመጽሐፍ ቅዱስ ስልጣን በላይ ሆነዋል ማለት ነው ባይ ዘ ወይ። ምክንያቱም መጽሐፉ ሴት የለም ወንድ የለም ለሁሉም የመዳን ወንጌል ያስፈልጋል። የግሪክ ሰው የለም በቃ የሆነ አስተዋይ የለም ወንጌል ሁሉም urgently ወንጌል ያስፈልጋል ከተባለ እነዚህ ሰዎች ግን አትስበኩ ተብሏል። ኦኬ ሉክ የሐዋርያት እውነተኛ ወንጌል ምን አይነት እንደሆነ ታስተውላላችሁ አይደል? በዚህ ስም አትናገሩ ሲባል እንደኛ እናንተን መታዘዝ አይደለም ሌላኛው ካለ ነው አይደል? የሰማዩ ጌታ ካለ እናደርጋለን። ዳሲ እውነተኛ ወንጌል እንዲህ ነው ባይዘው እውነተኛ ወንጌል ባለመናገር አታሸንፉም። እውነተኛ ወንጌል ድል ሚነሳው ባለመናገር አይደል? እውነተኛ ወንጌል በመስበክ ነው የሚጀምረው በስብከት ነው ደግሞ ድል ያነሳ የሚሄደው። ቦልድሊ ጀንትል ሆኖ ፊት ለፊት በማውራት ነው እውነተኛ ወንጌል ድል የሚያደርገው በጥላት መካከል እያሸነፈ የሚሄደው። የነዚህ ወንጌል ግን አትናገሩ የሚባሉበት ነው። ኦኬ እባካችሁ ያንን ቪዲዮ እኔም አጠፋለሁ እናንተም አጥፉ ዶት ያደረጋችሁ ልጆች አላችሁ እና ከቪዲዮ ቆርጣችሁ በራሳችሁ ፖስት ያደረጋችሁ ልጆች አላችሁ እባካችሁ እት ወንድሞቼ እባካችሁ እንድታጠፉ እጠይቃችኋለሁ እባካችሁ እኔም አጠፋለሁ ቪዲዮን ማለት ነው። እና በዚሁ ምንድነው መነግራችሁ ነገር ከዚህ በኋላ ቤተክርስቲያኑ ምንም መዝሙሩም ሆነ ስብከት አንድ ነገር በቃ ሐዋርያት በትክርሳን በተመለከተ ነገር ምንም በተኛው ሚዲያ ፖስት እንዳይደረግ በዛው አንድ ላይ ነው የተለቀቀልኝ ተነገረኝ። እና እኔ ደግሞ ያንን ሳላዳምጥ ይሄኛውን ብቻ በማዳመጥ እኔ እንደሰማሁኝ ወንድሞቼ እህቶቼ ይስሙ በማለት ነው ፖስት ያደረኩኝ። እና ይኸውላችሁ ማለት ምንም እንኳን ትክክል ያልሆነ ነገር ነው ሼር ያደረገችው አክቹአሊ እኔ ማጥፋቷ ላይ ሳይሆን ሲጀምርም የኦንሊ ጂሰሶቹ ኢየሱስ ሌላ ኢየሱስ ነው። ኢየሱስን የሆነ ተንጠልጣይ ስጋ የሚያደርግ በድን የሚያደርግ ፐርሰናላይዝ የሚያደርግ መንፈስ ቅዱስ ላይ የሚያሰደባቸው ነው እነሱ መንፈስ። ኦኬ ስለዚህ ባደረገችው ሼር ባደረገችውና ባጠፋችው ነገር ላይ አይደለም የኔ ጉዳይ። የኔ ጉዳይ ማለት አስብ ውስጥ ይሄ ነገር እንደው ሰዎች ቢሰሙት እንደው ሰዎች ለሰዎች ወንጌል ቢደርስ ተባለ። ኦኬ ወንጌል እንዲደርስ ሰዎች ሁሉ ወንጌል እንዲሰሙ የምስራቹን እንዲናገሩ ማን ነው አፖይንት ያደረገው? ሁሉንም ሰማኞችን ሁሉ ኢየሱስ አይደለም? ኦኬ ስለዚህ የሆነ ሰው መጥቶ አትስበኩ ስትሉ የምትተውት ወንጌል እሱ የክርስቶስ ወንጌል አይደለም። ኦኬ ዮሲ አታውራ ስትባል ማታውራው ወንጌል ትገረፋለህ ወይ ትታገዳለህ ዋ ስትባል ምትተው ወንጌል እሱ የኢየሱስ ወንጌል አይደለም። እሱ የመበልጸጊያ ወንጌል ነው። እሱ ራስን የምታሳይበት ወንጌል ነው። እሱ ዝም ብሎ የማይረባ ወንጌል ነው። ህይወት የሌለበት ወንጌል ነው። እውነተኛው ወንጌል ህይወት ያለበት ወንጌል በተጽኖና በመከራ ውስጥ በስድብ ውስጥ ስንቱን ዛቻ እያለፈ ድል የሚነሳ ነው። እኛ ሐዋርያት እኛ እንትን ምናምን ሉክ እንዴት እንደሚሆነው እንዴስ እስቲ ሐሳብ ስጡ ቀጥሉ። ወንጌል አይዘጋበትም። ወንጌል አይደበቅም። ወንጌል አይሸፈንም። ወንጌል አይሰወርም። ገልጬ ማሳየው ለሌሎች ና ነገር በቃ ሐዋርያት በትክርሳን በተመለከተ ነገር ምንም በተኛው ሚዲያ ፖስት እንዳይደረግ በዛው አንድ ላይ ነው የተለቀቀልኝ ተነገረኝ። እና እኔ ደግሞ ኦኬ ሁሉም ኦንሊ ጂሰሶች አክቲቭሊ ኢንጌጅ ሲያደርጉ በየሳምንቱ ምናምን ሁለት ሶስት ጊዜ ፖስት ሲያደርጉ አላማቸው ምን ነበር? አላማቸው ምን ነበር? ምን ይመስላል? ምን ነበረ እኛ እንድንረዳ የፈለጉት ወይ ደግሞ ሰዎች ወንጌላቸውን እንዲያውቁ አይደለ? ወንጌል ስላችሁ ምንድነው በኮቴሽን ውስጥ ሰዱትና እነሱ እናምናለን ያድናል ሰዎች መስማት አለባቸው በኢየሱስ መጠመቅ አለባቸው ኢየሱስ አብ መሆኑን መረዳት አለባቸው ምናምን የሚል ነው። ኦኬ ሰዎች ደግሞ ይሄንን ትምህርት እንደው አምነው እንኳን ሲገቡ የሚጠቀሙት ደግሞ የቄስ ተክሊን መጽሐፍ ነው። አይተናል እንግዲህ ትምህርተ መለኮትን ኢየሱስን ማን ይሉታል ቃሉ ይናገር የመሳሰሉትን የተለያዩ የነሱ መጽሐፎች አይተናል። አሁን
ፖስት ባደረጉት መሰረት ሰዎች ዳኑ ተባለ። በጣም ጥሩ እሺ። አይታችኋል እንግዲህ ቲክቶክ ላይ ዩቲዩብ ላይ ጫኑት። አይ በሳይበር ምናምን ወንጌል ሰምተው ያመኑ ምናምን ተባለ። በጣም ጥሩ። ስለዚህ ወንጌል ለመናገር ወይም ይሄ የዳንበትን የሚያድነውን የእውነትን ቃል ለመናገር የሚያዘል ሊኖር ይገባል ወይ? የሚከለክለንስ ሊኖር ይገባል ወይ? ሲጀምር ሰላማው ምን ነበር? ለምንድን ነበር ሼር ማድረግ የጀመራችሁት? ለምንድን ነበር ብሮድካስት ማድረግ የጀመራችሁት? ዩቲዩብ ላይ ስትሪም ማድረግ፣ ቲክቶክ ላይ ላይቭ የገባችሁ ያንን ሁሉ ሳስተስተምሩ የነበረው ለምንድን ነው? ምንድን ነበር አላማችሁ? እቺ ልጅ እንደዚህ እስክትደነግጥ ድረስ መጽሐፍ ቅዱስ ጥቅስ ተጠብቶባት ግራ እስክትጋባ ድረስ እንደዚህ እንድትሆን የተቆጣችኋት ምን ጥፋት አጥፍታ ነው? የእናንተኑ ትምህርት የእናንተኑ ሐሳብ መልሳ ፖስት አደረገች። ኦኬ እናንተ መድረካችሁ ላይ ወይ ደሞ እናንተ ባስተላለፋችሁት መልእክት ላይ ኮንፊደንስ ካላችሁ ኦኬ እሱን መልእክት እኛ መልሰን ወይ ደሞ አንዳንድ ሰዎች መልሰው ሼር ቢያደርጉ የለም ይሄን ማድረግ ጥፋት ነው ምትሉ ከሆነ በምታወሩት ነገር ላይ ምን ያክል ኦንሊ ጂሰሶች መምራኖቹ ኮንፊደንስ እንደሌላችሁ እቺ ልጅን የተቆጣው ሰው ማንም ሁን ማን ቢሾፕ ማንም ሁን አንተ ስታስተምር ወይንም ደግሞ ያንን ነገር ሲያስተምር የነበረው ሰው ኮንፊደንስ የለውም ወይ? ያላችሁትን ነገር ያላመናችሁ ነው ወይ? እኛ ጋር ሲደርስ ምን ማለት ሰው በቃ በሰምቶ አይዳን ያላችሁ ነው? ይሄ ወንጌል አያችሁ የክርስቶስ እንዳልሆነ የሐዋርያቱ እንዳልሆነ የሚታወቀው በዚህ ነው። ለምሳሌ ቀደም ዝምብያ አውርቼ ብቻ ያለፍኩትን የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ላይ ያለው ምዕራፍ 4 ቁጥር 5 እና 6 ላንብብላችሁ። በነገውም አለቆቻቸውና ሽማግሌዎች ጻፎችም እነዚህ ባይዘይ ባይሁድ መምህራን ውስጥ ፖለቲካሊ ሊደር አይደሉ። እነዚህ የሃይማኖት መሪዎች ናቸው። ምክንያቱም ፖለቲካሊ ሊድ የሚያደርጓቸው ሮማውያን ናቸው። እነዚህ እዚህ ቦታ ላይ ሊስት የሚደረጉት ጻፎች፣ ሽማግሌዎች፣ አለቆች የሚባሉት የአይሁድ የሃይማኖት መሪዎች ናቸው። ኦኬ ሊቀ ካህናቱ ሐናም ቀያፋም ዮሐንስም እስክሎሮስም የሊቀ ካህናቱም ዘመዶች የነበሩበት ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁመው ተመልከቱ ሐዋርያቱን ማለት ነው። በምን ኃይል ወይስ በማን ስም እናንተ ይሄን አደረጋችሁ ብለው ጠየቋቸው። በዚህ ጊዜ ግን ጴጥሮስ መንፈስ ቅዱስንም ተሞልቶ እንዲያላቸው እናንተ ያዛብ አለቆችና ሽማግሌዎች እኛ ዛሬ ለድዊው ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ነው በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳንም በሌላ በማንም የለም እንድንበት ዘንድ የሚገባ ለሰዎች የተሰጠስም ከሰማይ በታች ሌላ የለምና። ቁጥር 13ን ተመልከቱ። ጴጥሮስና ዮሐንስም በግልጽ እንደተናገሩ ባዩ ጊዜ አያችሁ ዝም ብለው ምናምን ሚሏቸው ፊት ሄደው በግልጽ ይናገራሉ። መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውሎ አደነቁ። ከኢየሱስም ጋር አብረው ነበሩ አወቋቸው። የተፈወሰውንም ሰው ከነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ይሄ ነው በቃ ድል አድራጊ ወንጌል። የሐዋርያት ወንጌል ዝም በሉ የሚሉትን ዝም አሰኝቶ የሚያልፍ ነው እንጂ አረኛ ዝም ብለን እናሳልፈው ምናምን አይደለም። ይሄ የሐዋርያት ወንጌል አይደለም። ኦኬ እውነተኛው ወንጌል ሰማችሁ አይደለ? የሚመልሱትን አጡ ይላል። አሁን እነሱ የሐዋርያት እምነት በሐዋርያት የተሰበከ ካሉ የሐዋርያት እምነትማ እኮ የፈሪሳውያንን ሽማግሌዎችን፣ ጻፍትን፣ የአይሁድ አለቆችን ጸጥ ያሰኘ ነው። የእናንተ ወንጌል የሐዋርያት ከሆነ ምን ነው ታዲያ ዝም አላችሁ? ራሳችሁ ተቀይራችሁ ዝም አላችሁ? ከዛ ተመልከቱ። ከሸንጎም ወደ ውጪ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ተገልጿልና አንሸሽገው ዘንድ አንችልም። ቁጥር 18 ጠርተውም በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው። እነማን? የአይሁድ የሃይማኖት መምህራን፣ በሃይማኖት መሪዎቻቸው ሊታዘዟቸው ይገባል። ኦፍ ኮርስ ግን በማይመጡ መጡባቸው።
በኢየሱስ ስም አትናገሩ። ጴጥሮስ ምን እንዳለ ተመልከቱ። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። በቃ ቁርጣችሁ ነው እቁ። ስታስቡ እግዚአብሔርን ከመስማት ይልቅ ሂዱ ያለውን የጌታን ድምጽ ወንጌል ለአሕዛብ ሁሉ ስበኩ ያለውን የጌታን ድምጽ ከመስማት ይልቅ የቢሾፕ ደጉን ንግግር ምትሰሙ ከሆነ እንዴት ነው እናንተ አፖስቶሊክ ልትሆኑ የምትችሉት? ኦኬ፣ እንዴት ነው አፖስቶሊክ ነን የምትሉት? የሐዋርያቱ እምነትማ ተመልከቱ ያሉትን በቃ ጌታ ነው ልንሰማ የሚገባ እናንተ ማለት እነዚህ ሰዎች እኮ ቀጥሎ እኮ ወደ እንትን ወደ ምኩራብ እየሄዱ እኮ ያስተምራሉ። ምኩራብ እንግዲህ የአይሁድ እንትኖች ነው አይደለ? የአይሁዳውያን አንድ ላይ ተሰብስበው የሚያመልኩበት ነው። ይኸውላችሁ ምንም እንኳን ወደዛ መሄዳቸውን ቢቀጥሉም ነገር ግን እግዚአብሔርን መስማት ይበልጣል። እውነተኛ ወንጌል እንዳልሆነ ምልክቱ ባይዘው ይሄ ነው። እግዚአብሔርን ሳይሆን መሪዎችን፣ እግዚአብሔርን ሳይሆን ተናገሩ ሲባሉ የሚናገሩትና ዝም በሉ ሲባሉ ዝም የሚሉለት ወንጌል ነው የኦንሊ ጂሰሶች ወንጌል። እግዚአብሔር ከዚህ ውስጥ ያወጣችሁ ሰዎች ምናልባት ያለውን ይሄንን የባርነት መንገድ ምናልባት አንቺው ብታወሪ ደስ ይለኛል። ተባረኩ። ከዚህ ሁሉ ጉድ ያዳነኝ እግዚአብሔር ይመስገን። ከዛ ጨለማ ያወጣኝ እግዚአብሔር ይመስገን። መጀመሪያ ቅድሚያ ማለት ነው። ምን መሰለክ፣ የሚገርመው በጣም ህግ አለ። ባለፈው እንደነገርኳችሁ በጣም ብዙ ይሄ በአንቀጽ ላይ ያልወጣ ህግ አለ፣ ያልተጻፈ ማለት ነው። አንቀጽ ላይ ያለው የነሱ የቤተክርስቲያናቸው መመሪያ ካያችሁ ህጎች አሉ፣ ግን ያልተጻፈ ህጎች አሉ። ለምሳሌው ልጅቱ አሁን እንደዚህ የተንቀጠቀጠች በጣም በውስጥ ተቆጥቷት ይሆናል። ተቆጥቷት ነው እንደዚህ የተንቀጠቀጠች የምታወራው። ዳምቦች መመሪያ ሰው አንገት ደፍቶ እንዲሄድ እዛ ቤተክርስቲያን መሪዎች ከፍ ብሎ ትልቅ ክብር ለመሪዎች ተሰጥቶት፣ ግን ከታች ያሉት ዝቅ ብሎ ከፍ ብሎ ለህግ ብቻ ታዞ እንዲኖሩ የሚያደርጉ ህጎች አሉ። እና እንደዚህ እንደዚህ አይነት አለ። ሐዋርያት ቤተክርስቲያን በተለይ ሁሉ ጊዜ ቅጣት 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 አንገት ደፍተ እንድትሄድ ተሸማቅቀ እንድትሄድ ሰዎቹ ታስሮ በህግ ባርነት ቀንበር በነፃነት እንድንኖር ክርስቶስ ነፃ አውጥተን የሰው ባሪያ ሆነን የተክሌ ባሪያ ሆነን የደጉ ባሪያ ሆነን ሌላ በየአካባቢያችን ያሉ ቄሶች አሉ። ለእነሱ ተገዝተን ዝቅ ብለን ሁሌ ተሸማቅ እሺ እሺ ካልነው እነሱ ያልነው ካረግነው በሰላም እንኖራለን። ካልሆነ በቃ ተሸማቅቀን በሄርክበት ሁሉ ተሸማቅቀ ምንም ጥፋት ሳታጠፋ የሆነ ነገር ካረክ ተሸማቀ እንድትኖር ነው የሚያደርጉት። በሄርክበት ሁሉ በህይወት ዘመኑ 13 ዓመቱ ኑር ከዛ ቤተ ክርስቲያን ወጥተ ሁሉም ቦታ አንተ በሄርክበት ሁሉ እንድትሸማቀቅ ነው የሚያደርጉት። ስድቡ፣ ጥላቸው፣ ዛቸው፣ ስላንተ ማውራቱ ይሄን ፈርቶ ነው አማን። ይሄ ብዙ ያልተናገርኳቸው ነገሮች አሉ። እኔም አሁን በዚህ ሰዓት ማለት ነው እንደዚህ ወጥቼ ስለማውራ በውስጥ የሚያስፈራሩኝ አሉ። እንገልሻለን ያሉ አሉ። እናሳስራሻለን ያሉ አሉ። በውስጥ ድነሻል፣ ሄደሻል፣ ዝም በይ ስለኛ አታወሪ እያሉ አሉ። እንደዚህ ሰው ስለፈራ ነው፣ ወዶ አይደለም። የአሁኑ ደግሞ ከፋ፣ የአሁኑ ከፋ። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጉ ያዘዝኳችሁ ሁሉ አድርጉ እንጂ አለው። እነሱ የእነሱ ወንጌል እውነተኛ ወንጌል ቢሆን እውነተኛ ወንጌል ቢሆን እጃችሁን እግራችሁን ጠቅልላችሁ እቤት ተቀመጡ። መዘመር ይችላሉ፣ የራሳቸውን ፎቶ መፈሰት ይችላሉ። ይሄ ሁሉ ለምንድን ነው የሚከለክሉት? ይሄ ባርነት ነው። ይሄ የፈርዖን ቤት ባርነት ነው። ሰው አሁንም መስተዋል አለበት። ከእግዚአብሔር ቃል ይልቅ ከእግዚአብሔር ድምጽ ይልቅ የሰውን ድምጽ እየፈራ የሰው ባሪያ የሆነን መኖር በጣም ከባድ ነው። ይሄ ወደ መዳን መንገድ አያመጣም። እሺ፣ እኛ አልዳኑም አሕዛብ ናቸው ብሎ ነው የሚሰብኩት በየመድረካቸው። እሺ፣ እኛ እንዴት አድርጎ ነው የሚያድኑት? እኛ ስላሴ አማኝ ነን፣ ስላሴ አማኞች ተሳስተዋል ይላሉ። እንዴት አድርጎ ነው እቤት ተደብቆ ወንጌልን ለኛ የሚያደርሱ? እኛ እንዴት ነው የምንድነው? እነሱ እንደዛ ከሆኑ ወይስ ያዙት ውሸት ነው? ይሄ ገደላቸው፣ ድርሳናቸው፣ ሀሰታቸው ስለወጣ ስለአፈሩ ነው እንጂ ያዙት እውነት ቢሆን እስከ መጨረሻው እስከ ህይወት ፍጻሜ ድረስ
ተክቶ ሲያገለግሉ ነበር ግን ያዙት ሐሰት ስለሆነ ያዙት ውሸት ስለሆነ ነው አማኒ እና ደግሞ ብዙ አሁን እንዳልኩት ብዙ መስፈራሪያ ብዙ ጥላቻ ብዙ ነገር ስላለ ሰው ይሄን ፈርቶ ነው ቤተሰብን ፈርቶ ነው ቤተምነትን ፈርቶ ነው መስፈራሪያን ጥላቻን ፈርቶ ነው ለምሳሌ እኔ ማልናገር እኔ አሁን ባለትዳር ነኝ የልጅ እናት ነኝ በአማን በአማን አመርኮ ያለ አማን በኩል ነው ክርስቶስን በእናንተ ፊት ነው ክርስቶስን ያገኘሁት እኔ ግን ስገባኝ ነው የመጣሁት ተከፍሎልኝ አይደለም ለኔ በነፃ የተከፈለልኝ በነፃ ያገኘሁት ክርስቶስ አለ እሱ ሞቶ እኔን ያዳነኝ ኃጢአቴን የሸከመ እኔ በነፃ ነው የዳንኩት ስንት ተከፍሎልሽ ነው የሚሉ አለ እከሌ እንኳን አሁን ስሙ መጥራት ያስፈራል እሱን ስላገባሽ ነው ይላል እኔ ግን ባለትዳር ነኝ የልጅ እናት ነኝ ስለትዳር ብዬ አይደለም የመጣሁት ይሄን ያህል ነው እንትናቸው ማለት ነው አፋቸው እኔ ያለው ሌላ ሀገር ነው እኔ ለራሴ የራሴ ነገር ያለኝ ሰው ነኝ ስለ እንትን ስላልኩ አይደለም እንደዚህ አይነት ውርደት ነው እኔ ውስጥ መስመር የሚሳለቡት ማለት ነው ይሄ ሰው ፈርቶ ነው ለማለት ስለፈለኩ ነው ማን ተባርኩ አበዛውባቸው በእርግጥ እኔ ፐርሰናሊ ኤክስፒሪየንስ ያደረግሽውን ነገር አላቅም አሁን ለመጀመሪያ ጊዜ እየሰማው ነው ፕላስ ደግሞ እኔ ያን ያክል ሎካል ያለውን ነገር አላቅም ዶክትሪናሊ ወይ ደግሞ ቴዎሎጂካል ያለውን እንትን ነው ከቴዎሎጂ አስፔክት ያለውን ነገር ነው የማውቀው ይሄንን ብቻ ሳይሆን የሆነ ሰዓት እንደዚህ ከአንቺ ጋር አንድን ሳይገባሽ ልጅ ነበረች እና አሮን አሁን ላይ ምን ላይ እንዳለች አላቅም ልክ እሷንም ምን ሲሉ ነበር የሰማሁት በቅድስና ምናምን ነገር ሲባል ስለሆነ ያ ብቻ ያስቃል በጣም ነው የሚያስቀው እግዚአብሔር እንኳን ረዳሽ እንኳን አገዘሽ ኦፕንን ማለት ኦፕንን ስላችሁ ይሄንን ነገር ምናደርግ አስቡኛ ይሄንን ምናደርገው እኔ ልክ ይሄንን አድርጌ ሶጣ የሆነ እኔ የማመልክበት አጥቢያ ምናምን አይደለም በቃ ላይክ ፐርሰናሊ እኔ የገባኝን ነገር ነው ሼር ያደረኩ ያለሁት ቅድም እንዳልኩ ወንጌልን መስበክ ባገኘውበት አጋጣሚ ሁሉ ወንጌልን ለሰዎች ማስተማር ወንጌልን ደግሞ ከእንደዚህ አይነት ስተት ዲፌንድ ማድረግም ስላለብኝ ነው እንትን ብለው ማወራውና ስለዚህ ነገሮችን ፐርሰናላይዝ ማድረግ ተከፍሎት ነው ገንዘብ ተሰጥቶት ነው ሌላ ነገር መደደሩን ተውት በቃ አንዳንድ ጊዜ ደግሞ ምን ይባላል በቃ እግዚአብሔር ይልብን ያልላችሁ ለፉ እንጂ በጣም ፐርሰናላይዝ አድርጋችሁ ሰውየውን ፐርሰናል አታክ ለማድረግ አታስቡ አሁን ከታችሁ ሚጋ ውስጥሽ ያለውን ጥላቻ ምናምን ነው ማለት if you can prove አሁን ሰው ያለችው ነገር ሁሉ ውሸት ነው ተጨባጭ ማስረጃ እጄ ላይ አለ ምትይ ከሆነ ነይ ፍለፊት ምናልባት የሷን ፋሚሊ ምታቂ ከሆነ በሳቱ ስታልፍበት የነበረውን ሁኔታ ሁሉ በደብ በማስረጃ ማውራት ከቻልሽ ነይ ይሆና ደስቴጅ ውጪና አውሪ ካልሆነ ግን ያው ዝም ብሎ እንትን ነው የሚሆነው ዝም ብሎ አለ አይደለ የሷን ኢንተግሪቲ ማበላሸት ለእናንተም ጥቅም የለውም እሷም ደግሞ አሁን የሚደርስባትን ጫና ስትናገር ከጥላቻ የተነሳ ነው ብሎ ነገሩን ዝም ብሎ ማጣጣልም ተገቢ አይደለም ምናልባት ይሄንን በተሻለ ሁኔታ ዶክመንተድ በሆነ ሁኔታ ባይዞ የሚጋ ማቅረብ እንችላለን የሌሎች ሰዎችን ባዮግራፊ ደረሰባቸውን ነገር ከኢትዮጵያ ኦንሊ ጂሰስ ሲወጡ ወይ ደግሞ ከአዋራይት ፕሮቴክሽን ሲወጡ ያሳለፉትን የህይወት እንትን በደብ ተጨባጭ በሆነ መንገድ ልናቀርብ እንችላለን ከለና ሳይሽ እንችላለን ግን ያው ብዙም እንደስፋይ ነገሮች ፐርሰናሊ ብዙም ሴንስ ስለማይሰጠኝ ነው ግን እንደዚህ ዝም ብሎ ጥላቻ ምናም ማለት ብዙም ሴንስ አይሰጥም ሲዮሲ ሌሎቻችሁም ስትቀጥሉ እንግዲህ ኮንጌል ጋር ማለት ነውና እንግዲህ ያው የሰው ወንጌል አሁን ለምሳሌ መጽሐፍ ቅዱስ ጳውሎስ ለእግዚአብሔር ወንጌል ተለየው እንዳለ ማለት ነውና እንግዲህ የሰው ወንጌል ስለሆነ ነው በሰው ቆሞ የቢሾፕ ተክሌ ወንጌል ማለት ወንጌሉ የቢሾፕ ተክሌ ስለሆነ በነ ቢሾፕ ተክሌ ሰዎች ቆሟል ማለት
ስለዚህ የሰው ወንጌል ስለሆነ በሰው ቆማል በቃ እነሱ ጋር ያለው እንደዚህ አይነት ነገር ስለሆነ ነው ግን እንግዲህ እግዚአብሔር ወንጌልን سنመለከት በምንም አይነት እንግዲህ እግዚአብሔርን እንስማ ቀድማ ማምብላል እግዚአብሔርን እንስማ ወይስ እናንተን እንዳለ ማለት ነው ጳውሎስና እንዴት ነው ሰውን እሺ ወይም ጎሽ ለማሰኘት ሳይሆን እግዚአብሔርን ደስ ለማሰኘት የምትኖረው ህይወት ነው ክርስትና ወይም ደግሞ ወንጌል ማለት ነው ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ነው መሰለኝ ጳውሎስ አንድ ነገር ያነሳል ጢሞቴዎስ ይነግረዋልና ቁጥር 4 ላይ ከቁጥር 3 ላይ አንብበው እንደ ኢየሱስ ክርስቶስ በጎ ታደር ሆነ አብርሃም መከራ ተቀበል የሚዘምተው ሁሉ ለጦር ያስከተተው ደስ ያሰኝ ዘንድ ይላል ደስ ያሰኝ ዘንድ ይላልና እንግዲህ ወደ ጦር ለጦር የሚዘምቱት ሁሉ የዘመቱት እንግዲህ ለጦር ያስከተታቸው ደስ ሊያሰኙ ነው ማለት ነው ስለዚህ እነ ጳውሎስ ኦሬዲ ዘምተው በወንጌል ዘምተዋል ስለዚህ ደስ የሚያሰኙት ደግሞ ለክ ለጦር ያዘመታቸው እንዳለ ሁሉ ለወንጌል ያዘመታቸው ደስ ያሰኙ ዘንድ ነው እንግዲህ ሚኖሩት ማለት ነው ወንጌሉን የሚሰብኩት ማለት ነው ስለዚህ የእግዚአብሔር ወንጌል ሚቆም አይነት ነገር አይደለም ለምሳሌ እንግዲህ ጳውሎስ በምን አይነት ሁኔታ ውስጥ ሆኖ ለቆሮንቶስ ሰዎች ወንጌሉን እንደሰበከላቸው ራሱ እንደዚህ ይናገራል አንደኛ ቆሮንቶስ ምዕራፍ 2 ላይ በመካከላችሁ ሳለው ከኢየሱስ ክርስቶስ በቀር እርሱንም እንድትሰቀል ሌላ ነገር እንዳላውቅ ቆርጬ ነበርና እኔም በድካም በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኳል እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም ይላል ስለዚህ ጳውሎስ ቃሌም ስብከቴም መንፈስና ኃይልን በመግለጥ እንጂ ብሎ ሲነግራቸው ያለበት ግን ሁኔታ ብዙ ድካም ብዙ ፍርሃት ብዙ መንቀጥቀጥ ነበርብኝ ይላል ስለዚህ ወንጌል በእንደዚህ አይነት ሁኔታ ውስጥ እንኳን ብንሆን ትክክለኛ ጳውሎስ ለእግዚአብሔር ወንጌል ተለየው እንዳለ በምንም አይነት ህይወት ጉዳና ውስጥ ብንሆን በሰውም ይሁን በምንም አይነት ፍጥረት እንግዲህ ይሄ ወንጌል ሊቆም አይችልም ማለት ነው አይደለም በሰው ይቅርና መከራም ማለት ድካምም ፍርሃትም በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ አለ ነገር ግን ቃሌም ስብከቴም ይላል ስለዚህ በእንደዚህ አይነት ሁኔታ ውስጥ እንኳን ሆኖ አባቶቻችን ቃሉን ሰብከዋል ማለት ነው የነቢሾፕ ተክሌ ግን ወንጌሉ የቢሾፕ ተክሌ ስለሆነ በነቢሾፕ ተክሌ መቆም ይችላል ማለት እንግዲህ ልዩ ወንጌል አለ የሰው ወንጌል አለ ደግሞ የእግዚአብሔር ወንጌል አለ የእግዚአብሔር ወንጌል ግን በምንም ታምር ዋጋ ሚያስከፍል ከሆነ ይከፍላሉ እንጂ አባቶቻችን እንደከፈሉት ህይወታቸውን እንደሰጡት ህይወታቸውን ያሰጣቸዋል እንጂ ወንጌል ከመስበክ አላቆሙም ማለት ነው ስለዚህ እነርሱ ጋር ያለው የሰው ወንጌል ስለሆነ የቢሾፕ ተክሌ ወንጌል ስለሆነ እንግዲህ በእነ ቢሾፕ ተክሌ ሰዎች ወንጌሉ ቆማል ማለት ነው ስለዚህ ይሄ ነው የምንረዳው ስለዚህ ወንጌል በሰው አልጀመረም ወይም ሶርሱ ሰው አይደለም እግዚአብሔር ስለዚህ በሰው የሚቆምበት ምንም ምክንያት የለም ማለት ነው ስለዚህ የእነ ቢሾፕ ተክሌ ወንጌል የሰው ወንጌል የእግዚአብሔር ወንጌል አይደለም ማለት ነው አማኔ ቀጥሉ እናንተ ተባረኩ